ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን ምልክት ተጫናችሁ ዘወትር የሚለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ እንዲሁም ጤናማ የሆነ የቡላ ፍርፍር አሰራር ነው። አሁን ቡላ ፍርፍሬን ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። ፍርፍሩን ለመስራት ይኸው አሁን እዚህ ድስቴን አዘጋጅቻለሁኝ። ድስቴ ላይ የምፈልገውን ያህል ዘይት አድርግና የተወሰነ ደቂቃ ጋል አድርገዋለሁኝ። አሁን ዘይታችን ግሎልናል እና የከተፍኩት ሽንኩርት አለኝ። ሽንኩርቴን ጨምሬ ጥብስ አድርገዋለሁኝ። መጀመሪያ ላይ እንደዚህ እያደረግን ሽንኩርታችንን በደንብ አድርገን እንጠብሰዋለን። በጣም አናበስለውም፣ ያው በዘይት ሲሆን በጣም አይደለም የሚበስለው፣ አክቹሊ ተጠብሶ ስለሆነ ቆንጆ ነው የሚሆነው። አሁን ሽንኩርቱን እንደምታዩት እንደዚህ በጣም ቆንጆ ሆኖ እየተጠበሰ ነው ያለው። አሁን ደግሞ አንድ ቲማቲም ከትፍ ያዘጋጅቻለሁኝ። እሱንም ጨምርና አብሬ እንደዚህ ጥብስ አድርገዋለሁኝ። ያው መጠኑን እንደ ቤተሰባችን መጠን ማብዛትና ማሳነስ እንችላለን። እኔ የተጠቀምኩት ግማሽ ሽንኩርትና አንድ ቲማቲም ነው እና ዘይቱንም እንደ ፍላጎታችን ማብዛትም ማሳነስም ይቻላል እና ያው እንደ ቤተሰባችን ቁጥር ብንወስን ይሻላል እና እንደዚህ ክድን እያደረግን እናበስለዋለን። አሁን ግማሽ የሻይ ማንኪያ የሚሆን በርበሬ ተጠቅሜያለሁኝ። በርበሬውን ማብዛት አልፈለኩም፣ ምክንያቱም ከለርፉል ነው የሚሆነው። እንደዚህ አሁን ትንሽ የተወሰነ ያደረግነው የበርበሬ መጠን ከለሩን ቆንጆ ያደርግልናል። መጨረሻ ላይ ስንሰራ ምጭ በኋላ ላይ ነው የምናየው እና ቆንጆ ነው የሚሆነው። ስለዚህ ባናበዛ ይመረጣል እና በርበሬያችንን ውሃችንን ጠብ ጠብ እያደረግን እንደዚህ ቆንጆ አድርገን ብስል እናደርገዋለን። አሁን ደግሞ ግማሽ የሻይ ማንኪያ ነጭ ሽንኩርት ተጠቅሜያለሁኝ፣ አንድ ሁለት ፍሬ የሚሆን ማለት ነው። እና እሱንም እንደዚህ አብሬ ቆንጆ አድርጌ አበስለዋለሁኝ። ያው ነጭ ሽንኩርቱ መብሰል አለበት ፋችንን እንዳያሸት ለማለት ነው። እና አሁን ኮሮሪማ ተጠቅሜያለሁኝ። የተጠቀምኩት ብዙ ቅመም አይደለም፣ ሁለት ቅመሞችን የተጠቀምኩት፣ አንድ አራተኛ የሻይ ማንኪያ ኮሮሪማ እና የቀረፋ ዱቄት ብቻ ነው ቅመም ያደረግኩት። እንግዲህ እናንተ የምታውቁት የተሻለ ቅመም ካለ ኮመንት ላይ ብታስቀምጡልኝ በጣም ደስ ይለኛል። እና እንደዚህ ውሃዬን ጠብጠብ እያደረግኩ ቆንጆ አድርጌ ቁሌቱን እሰራዋለሁኝ እና የቀረፋ ዱቄት አንድ አራተኛ የሻይ ማንኪያ የሚሆን ነው ከሱ የሚያደረግኩት። ስንመገብ ቃናው ቆንጆ ነው የሚሆነው እንደዚህ ቀረፋ ስናደርግበት ማለት ነው። እና ኮሮሪማው ደግሞ በጣም አሪፍ ቅመም ነው። ኮሮሪማ እኔ ሁሉንም ነገር ስሰራ አደርጋለሁኝ። ከዛ ቁሌቱን እንደዚህ ውሃችንን ጥብጠብ እያደረግን ብስል እናደርገዋለን። አሁን የተወሰነ ደቂቃ ክድ እናደርገውና ቁሌቱን አበስለዋለሁኝ። ከዛ በኋላ ውሃ ከጎን ጥጃለሁኝ፣ ከልሰዋለሁኝ። ይኸው እንደምታዩት አሁን ቁሌቱ በደንብ እየበሰለ ሲመጣ እንደምታዩት በጣም ቆንጆ የሚያበር ነው እየሆነ ያለው እና አሁን ውሃዬን አደርጋለሁኝ፣ የምፈልገውን ያህል ውሃ ማለት ነው። ለማፈርፈሪያ ልክ ፍርፍር እንደምሰራው የምፈልገውን ያክል ውሃዬን ከልስና ክድ እናድርጌ በደንብ አንተ ከትከዋለሁኝ።
ይሄው እንደምታዩት በጣም ቆንጆ ሆኖ ትክክክ ያለልኝ ያለው በዛ ላይ ውፍረቱም በቃ እንደምፈልገው ነው ነው ይሆነልኝ። አሁን ደግሞ ቅቤ አደርግበታለሁኝ። አንድ የሻይ ማንኪያ ነው እኔ ቅቤ ተጠቀምኩት። እናንተ ቅቤ የምትወዱ ከሆነ ቅቤውን በዛ ማድረግ ትችላላችሁ። መጠቀም ደግሞ ካልፈለጋችሁ ኖርማሊ በመጀመሪያ በተጠቀምነው ዘይትም ማፈርፈር እንችላለን። ግን ያው ብናደርግበት በጣም አሪፍ ነው የሚሆነው። ያው እንደምታውቁት ጣዕሙም አሪፍ ይሆናል እና ቆንጆ ፍርፍርም ይሆንልናል። ይኸው እኔ አሁን ቅቤ ካደረግኩበት በኋላ እንደምታዩት ይህንን ነው የሚመስለው። አሁን በጣም አሪፍ ሆኖን የደረሰልኝ። ስለዚህ እንደዚህ ትንሽ ደቂቃ ትክትክ ካደረግኩት በኋላ በቀጥታ ወደ ፍርፍሩ ነው የምንገባው። ይኸውላችሁ ይህን ይመስላል። ስለዚህ አሁን የቡላ ዱቄት ነው የተጠቀምኩት እኔ። ሌላውንም መጠቀም እንችላለን በስነ ስርዓት ያው ድርቅ ካደረግነው ምንም ችግር የለም። አንድ ካፕ ከሁለት ማንኪያ አካባቢ የሚሆን ነው የተጠቀምኩት እና ያው እኔ ይበቃኛል ያልኩትን ያህል ነው። እናንተ ብዙ ቤተሰብ ካላችሁ በዛ ማድረግ ትችላላችሁ። አለያ ደግሞ ትንሽ ቤተሰብም ካላችሁ ግማሽ ካፕን መጠቀም ይቻላል። ከዛ እንደዚህ እያደረግኩኝ ቆንጆ አድርጌ አሁን እፈረፍረዋለሁኝ። እንደዚህ እያደረግን ኖርማሊ ሌላ ፍርፍር እንደምንሰራው እንደዚህ እያደረግን ፍርፍር ማድረግ ነው ያለብን። እና ሲበስል ከለሩ ራሱ ቆንጆ ይሆናል፣ በቃ ቀላ ይላል እና የዛኔ መብሰሉን እናውቃለን። ይኸው አሁን በጣም የሚያምር ነው እየሆነ የሚሄደው እንደምታዩት። ያው እንደዚህ እያደረግን እስኪ በስልልን ድረስ እንደዚህ እናፈረፍረዋለን። እሳታችንን ቀነስ ማድረግ እንችላለን፣ ጥብስ ጥብስ እንዳያደርግብን ማለት ነው። ምክንያቱም ረጋ አድርገን ማብሰል እንችላለን። ይበስላል፣ ቡላ ወዲያው ነው የሚበስለው። አሁን እንደዚህ የፈላ ውሃ ውስጥ ምናምን አድርጋችሁ ስታበስሉት ወዲያው እንዳደረጋችሁት ወዲያው ነው የሚበስለው። ቆንጆ ሆኖ እስኪ በስልልን ድረስ እናማስለዋለን። ይኸውላችሁ በጣም አሪፍ ሆኖ ነው ፍርፍር ያለልኝ እና ቆንጆ ነው በጣም። አሁን ይኔ ይበቃዋል። አሁን ይኸውላችሁ ፍርፍሩን አቅርቤው እንደምታዩት ይሄንን ይመስላል። በጣም ነው የሚጣፍጠው። ካልሞከራችሁት ሞክሩት፣ በጣም ትወዱታላችሁ። እኔ በጣም ነው የወደድኩት። እና ከፈለግን በዘይት ከፈለግን ደግሞ እንደዚሁ በቅቤ እያደረግን ቆንጆ ቁርስ ምሳም መጠቀም እንችላለን። በጣም አሪፍ ነው። በዛ ላይ ደግሞ ቡላ ጤናማ ነው እና ጠንካራ እንሆናለን። በተለይ አሁን ለልጆቻችንም ብንጠቀም በጣም ቆንጆ ነገር ስለሆነ እንደዚህ እያደረጋችሁ ሞክሩት ብዬ እመክራለሁኝ። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት ላይክ፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ጥያቄዎች ካሏችሁ በሀሳብ መስጫው ሳጥን ስር አስቀምጡልኝ፣ ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ ይቀበላለሁ። መስተካከል መሻሻል ያለበት ነገር ካለ አስቀምጡልኝ። ያው እንደዚሁ እየተጋገዝን እንቀጥላለን። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብት። ባይ ባይ ወዳጆች።